ጠናስተልኝ ተመልካቾቼ ዛሬ ጀላቼ ቀረብኩት ምርጥ ፍርፍር በእንቁላል ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ፍርፍሩን ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ቲማቲም ዘይት እንጀራ መከለሻ ጨው ቅቤ በርበሬ ቃሪያና የተቀቀለ እንቁላል ናቸው በጋለ ድስት ላይ ሽንኩርታችንን እናስገባና በራስ ውሃ እናበስለዋለን እንደምትመለከቱት ሽንኩርቱን ትንሽ ተለቅ ተለቅ አድርጌ ነው የከተፍኩት ፍርፍር ላይ ትንሽ ሽንኩርቱ ፈጠጥ ብሎ ሲታይ ደስ ይላል ካልፈለጋችሁ ግን ደቀቅ ማድረግ ይቻላል ሽንኩርቱ በራስ ውሃ እንደዚህ በስል ካለለም በኋላ ነጭ ሽንኩርታችንን እናስገባና አብረን እናቁላላቸዋለን ነጭ ሽንኩርቱን ካስገባን በኋላ እጃችንን ሳናሳርፍ እናቁላላቸዋለን ሽንኩርቱ ውሃ ስለሌለው እጃችንን ካሳረፍን ነጭ ሽንኩርቱ ከድስቱ ጋር ይጣበቅብናል ሽንኩርቱና ነጭ ሽንኩርቱን እጃችንን ሳናሳርፍ ልክ እንደዚህ ካቁላላን በኋላ በቂ ነው የምንለው ዘይት እናስገባና ደግሞ አብረን እናቁላላቸዋለን ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቁላላን በኋላ ያዘጋጀነውን በርበሬ እናስገባና ደግሞ አብረን እናቁላላቸዋለን። በርበሬው ምንም ውሃሳ እናስገባ ከሽንኩርቱና ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን ቲማቲሙን ፍረሹንም መጠቀም እንችላለን አሁን ደግሞ በቂ ነው የምንለውን ጨው እናስገባለን ቆሌቱ ላይ ብዙ ውሃ አልጨምርም እንጀራውን ከፍሪጅ ስለወጣሁት ራስ ውሃ ስለያዘ ትንሽ ውሃ ነው ማረገው አሁን ደግሞ መከለሻውን እናስገባና እናዋህደዋለን
ከዛም እንቁላሉን ቅቤውንና ቃሪያውን እናስገባና እናዋሃዳቸዋለን። ቅቤው ቅልጥ ብሎ ሙሉ ለሙሉ እስኪዳረስ ድረስ እናዋሃዳቸዋለን። በመጨረሻም ያዘጋጀነውን እንጀራ እናስገባና እንፈረፍረዋለን። ይሄን ይመስላል ምርጥ ፍርፍር በእንቁላል። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።